ቅለም ማለት ነው። ከሶስት ጀርባ ያው ብድግ ስትል ማለት ነው። ስትነሳ ውሃ እንደዚህ መፍሰስ አለበት። ተነሺ። ሙቻለሁ። ያው ሴናል ቡሌ ለጊፍተር ወይ ሞታል ወይ አምስት ሙቻለሁ። ትሞቻለሽ ወላሂ አዚም። እኔ እኮ ጊፍተር ማርያም፣ እኔ ማለት ነው ጊፍተር የለኝ፣ ግን ድፍረት አለኝ። በድፍረት ነው የምጫወተው። ታውቃለህ ወይ ድፍረት ግን አለኝ። ምንም ደግሞ በድፍረት አሸንፋለሁ። ብዙ ጊዜ እስከ ጠዋት ነው የምጫወተው። አለቃ እግዚአብሔርን አልቆ እመቤቴ፣ ዛሬ እኔ ሳላሸንፈ ሳልቅጥቅጥ አልወጣም። ችግር የለም። አንዱ ይመጣል፣ አንዱ እናያለን። አንደኛው ሀውስ ተቀመጭ ብለኛል። ሁለትና ሶስት ተናገር አፍጥም። ሀውስ ከመቀመጥም ሻምፖ ጀብጅበሽ ነው አልክ እኮ። ሰማው ሰማው። ሙባረክ አፍልጋለ ተካታፍ ደጋ ምንድ ምንድ ሶስትና አራት ተናገር ሁለተኛ